ካናጋሪ በቸራው ላይ ብዬ ሲወጣ የሚያናግር ደሞ እንዳይመጣ በነገር እንዳንገባ ሳናቅ ከሚያናግር ነገር መራቅ ተረጋግተን ነገሮችን ማወቅ ይጠቅመናል ካናጋሪው ለመራቅ ቀናዩን ቀኑ ብሩህ በቸራውለን በሰላም ነገር ቆስቁሶ የሚያናግረው እንዳይጠጋን ገለል አድርገው ከነገረኛው አንተው ጠብቀን በሰላም በፍቅር ቀኑን አውለን ለካፊው ለክፎ እንዳይደብረን ካናጋሪው አንተው ጠብቀን በቸራውለን ቀኑን በደስታ እንዳትወስደኝ የማይሆን ቦታ አናጋሪውን አንተ ያዝልን በሰላም አውጥተህ በሰላም አግባን በነገር ለክፎ ካናጋሪ ይጠብቀን እሱ ፈጣሪ ቀንና ማታ ይነጋል ይመሻል ጊዜ አይገታ እየባከንኩኝ ቀንና ማታ ባለፈ ነገር በትዝታ የማይመለስ ያለፈ ነገር በትዝታ ሲያስቡ መኖር ባለፈ ፍቅር በትዝታው በማሰብ ብቻ እተክዛለሁ መተከዝ ማሰብ አሁን ሰለቸኝ እየከነፈ ጊዜ ሲያመልጠኝ ሲበርብኝ ሐሳብ ትካዜ በጣም ጎዳኝ የሚያባክነኝ ቀንና ማታ የማይጠቅም ነገር አሁን ይገታ በዚህ ይብቃኝ ወደ ስራ ልሂድ ሳይመሽብኝ ያለሁበትን ልወቅ ራሴ በጊዜ ልጀምር ጉዞዬ ሲነጋ ሲመሽ ማሰብ ትቻለሁ ካለፈው ትምህርት ብዙ ትጃለሁ ቀንና ማታ መጨነቅ ትቼ የሚጠቅመኝን ልግባ ሰርቼ እፎይ እረፍት ልስጥ እስቲ ለራሴ ድካሜ ጠፍቶ ረጋ እንዲል ነፍሴ ብሰራም ከዓመት እስከ ዓመት በመሃል ያስፈልጋል እረፍት ለራስም ማሰብ ግድ ነው ከሁሉም ዋናው ጤና ነው መንፈስ በአዲስ እንዲታደስ እረፍት አድርገህ ወደ ስራ ተመለስ የተበተነው ሐሳብ ሰብሰብ የሚለው ከድካም ስታርፍ ነው የምታውቀው ነገር እንዳይጠፋብህ ከብዶ አቅም እንዳያንስህ ከድካምህ ብዛት እንዳይዞርብህ እፎይ ብለህ እረፍት ማድረግ አለብህ ስንሰራ በአዲስ መንፈስ በአዲስ ጉልበት ያማረ ይሆናል የሥራው ውጤት እፎይ ብለን ከድካማችን ስናርፍ እናገኛለን ብዙ ትርፍ እረፍት መስጠት ለራሳችን ሳይሰለቸን እንድንሰራ ስራችን